How to create fillable forms in Microsoft Word. ፎርሞችን በማይክሮሶፍት ወርድ እንዴት ነው የምናዘጋጀው? ፊል እያደረግን ማይሸራተት በማይክሮሶፍት ወርድ ማይሸራተት ፎርሞችን ማዘጋጀት እንዴት ነው የምንችለው? መጀመሪያ ማይክሮሶፍት ወርድን እንከፍታለን። ማይክሮሶፍት ወርድ ከከፈትን በኋላ እዚህ ጋር እቺ ሪቦን ትባላለች። እቺ ሪቦን ወርድ ሪቦን አላት። ኤክሴል፣ ፓወርፖይንት፣ አውትሉክ፣ አክሰስ፣ ኢንፎ ፓዝ አላት። እዚህ ጋር ራይት ክሊክ እናደርጋለን ማለት ነው። ራይት ክሊክ ካደረግን በኋላ ካስተማይዝ ዘ ሪቦን የሚለው ጋር ገብተን ዲቨሎፐር ሞድ የሚለውን አክቲቭ እናደርጋለን ማለት ነው። ዲቨሎፐር ሞድ እዚህ ጋር እንደምታየው እቺን አክቲቭ እናደርጋለን ማለት ነው። ይሄን አክቲቭ ካደረግን በኋላ ኦኬ ብለን ዲቨሎፐር ሞድ የሚለው እዚህ ጋር ይመጣልናል ማለት ነው። ዲቨሎፐር ሞድ ይመጣልናል። ከዛ በኋላ ይሄ ከመጣልን በኋላ now we have any option appear at the top table on the ribbon which is called developer mode, and by starting creating a table look እዚህ ጋር developer mode ላይ ስንገባ እነዚህ ፎርሞች በፊት ያልነበሩ ፎርሞች ይመጣሉ ማለት ነው። እዚህ ጋር ቪዥዋል ቤዚክስ አለ፣ ማክሮስ አለ፣ ሪከርድ ማክሮ አለ፣ አድ ኢንስ አሉ፣ ወርድ ኢንስ አሉ፣ ዜን ኮም አድ ኢንስ እና እነዚህ ፎርሞች ቦክሶች አሉ። ቼክ ቦክስ ኮንተንት ኮንትሮል፣ ኮምቦ ቦክስ ኮንተንት ኮንትሮል፣ ዳውን ድሮፕ ዳውን ሊስት ኮንተንት ኮንትሮል እና ዴት ፒክ ኮንተንት ኮንትሮል የሚባሉ ቢልዲንግ ብሎክ ጋለሪ ኮንተንት ኮንትሮል እና ዲዛይን ሌላኛው ኤክስኤምኤል ማፒንግ ፓን እና ሪስትሪክትድ ኤዲቲንግ እና ዶክመንት ቴምፕሌት አሉ ማለት ነው። ሶ ኢን ቴክስት ታይፒንግ ለምሳሌ የሆነ ፎርም ለማዘጋጀት ነው። ስለዚህ ይሄን ፎርም ለማዘጋጀት እዚህ ጋር በቴብል ክሬት እናድርግ። to create fillable forms in Microsoft Word. How to create fillable Microsoft Word forms ማለት ነው። then insert table 1 2 3 4 እዚህ ጋር እንወስድና ይሄን የመጀመሪያውን መንበር እንበለው መንበር፣ ሁለተኛውን items፣ 3 lists of items and lists of items. then ከዚህ ያለውን መንበር እንስጥና ወደዚህ እናምጣት ማለት ነው። እንደዚህ items how does you get information about an እንጀራ ቲዩብ? የመጀመሪያው ጥያቄ ቢሆን number 2 have you subscribe እንጀራ ቲዩብ search
if the above question is yes, which content of the uploaded video are good for you. Number 4. Would you see the playlists? If yes, how much number of playlists are there? Then number 'How much number of people are recommended by you to subscribe እንጀራ ቲዩብ እዚህ ጋር how does you get information about እንጀራ ቲዩብ? ቴሌግራም፣ ኢሜል፣ ሊንክድኢን፣ ፌስቡክ፣ ዩቲዩብ፣ others. Yes. No. Educational videos, cultural videos, agricultural videos, others videos. Yes, no. Right. How much number of people are recommended by you? Okay, ካደረግን በኋላ እዚህ ጋር ቼክ ቦክስ እናስገባለን ማለት ነው። ዲቨሎፐር ሞድ እንገባና እዚህ ጋር አንድ በኢሜል የሰማነው ወይስ አሁን በጣም በቀላሉ ቲክ ማድረግ እንችላለን ማለት ነው። በጣም በቀላሉ እዚህ ጋር yes
አሁን ነው ዴቨሎፐር ሞጁል አክቲቭ ካደረግን በኋላ በቀላሉ ይሄንን ፎርም ማዘጋጀት እንችላለን ማለት ነው። ስለዚህ የትኛውም ሪሰርች ሊሰራ የፈለገ ሰው ኩዌሽነሪው የተንሸራተተ የሚያስቸግረው ከሆነ መጀመሪያ ሪቦን ከገባ በኋላ ካስተማይዝ የሚለውን ይገባና እነዚህን ቼክ ቦክሶች ያበራል ማለት ነው። እነዚህን ቼክ ቦክሶች ያበራል። ለምሳሌ ቴሌግራም ነው የሰማኸው፣ ኢሜል ነው የሰማኸው፣ በሊንክድኢን፣ በፌስቡክ፣ በዩቲዩብ ልክ የፈለግነው ለምሳሌ የኔ ኩዌሽነሪ how does you get information about እንጀራ ቲዩብ የሚለውን በቴሌግራም በቃ በሌሎች ከሆነ ደግሞ በመልኩ ነው የሰማሁት የሚለውን እንትን ማድረግ ያስፈልጋል ማለት ነው። ስለዚህ እንደዚህ ያደረግን ቼክ ቦክስ መስራት እንችላለን ማለት ነው። ከዛ ውጭ ደግሞ ቴክስት ታይፕ ሪች ቴክስት እዚህ ጋር choose an item properties and tag okay, choose an item, add personal invitation one I have no information about it. Okay. I search but not find as እንጀራ internet is I got information about it and I search as እንጀራ and I got it. ኮንተንቱን ኤዲት ማድረግ የለብንም። ስታይል ፓራግራፍ ፎርማት የራሱ ይኖረዋል። ከዛ ኦኬ። ስለዚህ እነዚህን ካደረግን በኋላ የስኑ አዘርስ ከሆነ አዘርስ ብለን እዚህ ጋር ክሊክ ስናደርገው ድሮፕ ዳውን ያስመርጠናል። I have no information about it, personal invitation ያወቅኩት search by እንጀራ ፈልግ ያጣሁት I got information about እዚህ ጋር። ስለዚህ ይሄኛው ፎርም መሙላት ይቻላል ማለት ነው። ልክ በዚህ መንገድ ኩዌሽነሪያችንን በቀላሉ ማዘጋጀት እንችላለን ማለት ነው። ይሄንንም በተመሳሳይ if how much number of playlists are there የሚለው ጋር ልክ ድሮፕ ዳውን ሊስት ለማድረግ ከፈለግን እዚህ ጋር እንገባለን። ዘን ከዛ በኋላ አድ ማድረግ እንችላለን ማለት ነው። properties choose item እዚህ ጋር 1 2 3 4 5 ነው ማድረግ እንችላለን። ዜን እዚህ ጋር ኤዲት ማድረግ የለብንም ብለን ሎግ እናደርጋለን ማለት ነው። እሺ how much number of people are recommended by
የሚለው ጋር እንገባና ፕሮፐርቲስ አድ 50 150 and 0 I can not then okay ስለዚህ በዚህ መንገድ ኩሽነሪያችንን ማዘጋጀት እንችላለን ማለት ነው። አሁን ሪሰርች ስንሰራ ኩሽነሪያችንን ስናዘጋጅ እየተንሸራተተ ያስቸግረናል። ስለዚህ ይሄን እየተንሸራተተ የሚያስቸግረን ኩሽነሪ ለማዘጋጀት ልክ ይሄን መንገድ ተከትለን ማዘጋጀት እንችላለን ማለት ነው። ከዛ ዶክመንታችንን ልክ በዚህ ፎርም ለምሳሌ ይሄን ፎርም አዘጋጀሁት ሪስትሪክት ማድረግ እንችላለን። ሊሚት ፎርማቲንግ ቱ ሴሌክቲንግ ስታይል ኤዲት እንዳይሆን ማድረግ እንችላለን። ኤክሴፕሽናል ኦፕሽን ኤዲቲንግ ሪስትሪክሽንስ እዚህ ጋር ሪስትሪክት አደረኩት። ከዛ በኋላ ይሄንን አሁን አንድ ሰው ሊያጠፋ አይችልም ማለት ነው። አሁን ከፈለግን ማድረግ እንችላለን፣ መንቀሳቀስ እንችላለን። ስናንቀሳቀስ እዚህ ከሴሌክት ስናደርግ እዚህ ምንድን ነው የሚያሳየን? ከዚህ ጋር ይኸው 150 ምናምን እንደዚህ ያለ ያሳየናል ማለት ነው። አዘርስ የሚለው ጋር በተመሳሳይ ፐርሰናል ሊሚቴሽን ነው ወይም ሌላ እዚህ ጋር ስላልሞላ ነው መሙላት እንችላለን። በዚህ መሰረት ማዘጋጀት እንችላለን ማለት ነው። ታንኪዩ ፎር ዋቺንግ ሼር፣ ሰብስክራይብ እና ኮሜንት እንዳይረሳ። ታንኪዩ